ጋብቻችሁ የሥጋ ብቻ ይሁን ዘራችሁም ሺህ ይሁን። እኔ በዚህ ሁኔታ መቀጠል አልችልም። ዛሬ መወሰን አለብኝ። እኔ በቀን ልጅ አይደለሁም። እስከ መቼ ጎረምሳ መዘባበቻ ትሆኛለሽ? ያው አብራችሁ መኖር ከጀመራችሁ ቆያችሁ፣ ግን እስካሁን አልተጋባችሁ። አንድ ቀን ግን ልክ እንደ ሸንኮራ ወዝሽን መጥቶ ይጥልሽ። በጊዜ መላ ፈልግ። ፀሐይ ፈጣሪ ታረቀን እንጂ የሰሞኑ ፀሐይ ለጉድ የኔ ፍቅር ምን ሆነሽ? እንድናወራ እፈልጋለሁ። ምን ነው የተፈጠረ ነገር አለ እንዴ? እንድንጋባ እፈልጋለሁ። ሌሊ በዚህ ጉዳይ ስንቴ ነው የምናወራው? ቆሽ እኔ በምን ደግስ ነው ሜሪ? በአሁኑ ሰዓት ሰርግ ራሱን ችሎ ትልቅ ኢንቨስትመንት ነው። የምግብ፣ የመጠጥ፣ የሱፍ፣ የቬሎ፣ የሜካፕና የፀጉር፣ የአልጋ፣ በዛ ላይ ድንኳን ሰባሪ፣ በዛ ላይ ለምን አልጠራኸኝም ብሎ የሚገባ የሰው ማት። ይህ ሁሉ እንዴት ይሆናል? እንዴት ይቻላል? አየሽ ዛሬም ሰበብ ፈጥሮ ሊያታልልሽ ነው። እና እስከ መቼ ድረስ ነው በዚህ ሁኔታ የምንቀጥለው? ነው ወይስ እየተንዘላዘሉ ኑሮ መቀጠል ፈልገዋል? ኑሮን እያወቀች የምትፈርድብን ወደ ሌላ መጓዝ አምሯት እኮ ነው። እና ውሳኔሽ ምንድን ነው? በዚህ ዓመት የማንጋባ ከሆነ እንለያይ። አዎ እንለያይ። ማንጋባ ከሆነ ከአንተ ጋር ጊዜ ማባከን አልፈልግም። ስለዚህማ ወይ ዘንድሮ እንጋባለን አሊያም እንለያያለን። አንቨርሰሪያችሁን ዱባይ ያከበራችሁ ጥሩ ነው፣ ደስ ይላል። የመቅደስን ባል እኮ ሆቴል አዘግቶ ነው ሚስቱን ሰርፕራይዝ ያደርጋት። አሁን እኔ ምን እኩል ከባለትዳሮች ጋር እቆጠራለሁ? የአንቺ ባል እንኳን አንቨርሰሪያችሁ ሊያከብር ይቅርና የጋብቻ ቀናችሁ እንኳን ትዝ አይለው። ኧረ ስትመለሱ ላንጋኖ ትቀጥላላችሁ። ደስ ይላል፣ ጥሩ ነው። በይቸው እኔ ማን እንደሆነማ ከጓደኞችሽ በታች ያደርጉሽ ብሎ ረቁኛል። ተነሳብሽ ደግሞ የቅናትሽ። እንዴት አይነሳብኝ? አሁን ምን አብዬብሽ? ለአንቺና ለልጄ ስል ምን ያህል እንደምለፋ እያወቅሽ በአናት አንዴ ለሚመጣ ቀን ሰበብ አይሆንም። እኔ እንደ ጓደኞቼ ዱባይ ብሰጠኝ አለ ምን አለበት ቀኑን አስታውሰው እንኳን ደስ አለሽ ብትለኝ። የድሃ ቅንጡ ያፏጫል በቂጡ አሉ። እሽደላ ለዚህ ቅንጡት ራስ ኑሮን ለማሸነፍ እየተጋ እኔ ማንም ምናምንቴ ላመጣው ነገር ብሬን ገንዘቤን አልቀፈቅፍም። እኔም እንደገረድ አመል የለው ኑሮ ስሜት ከሌለው ሰው ጋር መኖር አልፈልግም። ድህነት በበር ሲገባ ፍቅር በመስኮት ይወጣል አሉ። ሰው የጎደሉን ነገር እየፈለጉ ማናገስ እጅግ ደስ ያሰኛል። የኔም ስራ የሚጀምረው ከዚህ ነው። ቤተሰብ ከተመሰረተ ሀገር ይገነባል፣ ጥላቻ ይቀበላል። እኔም ስራዬን የምጀምረው የጥላቻ መርሴን ከትንሹ ቤተሰብ ላይ ከመዝራት ነው። ከዚያ የአፋውን ለሀገር ማትረፍረፍና ማናቀስ ነው የኔ ጀብዱ። ቤተሰብ ከተመሰረተ ኢትዮጵያ ትገነባለች፣ ጥላቻ ይቀበላል። ሁሉ ጊዜ አሸናፊው ነኝ። እኔ ጥላቻ ነኝ ድል የምነሳው። ከዚህ ከኢትዮጵያ ማንም የትኛውም ኃይል ሊያባርረኝ አይችልም። ሁሉ ጊዜ አሸናፊው እኔ ነኝ። አሁን ለእነዚህ ምስኪኖች ማን መፍትሄ ይሰጣቸዋል? ማን ያጋባቸው? ማንስ አንቨርሰሪያቸውን ያከብርላቸው? ማንስ ጥላቻቸውን ይቀብርላቸዋል? ማናት የሺ ማናት የሺ ጥንዶችን ራሳችን ደግሰን በሺዎች ፊት ራሳችን እንድራለን።
የጋብቻ ቀናችሁን እያከበርን ፍቅራችሁን እንዘክራለን። በጥላቻ ቀበራ መርሃ ግብራችን ጥላቻን ቀብረን ፍቅርን እናነግሳለን። ከኛ ጋር አብረን ቤተሰብን መስርት ሀገርን እንገንባ። የሺ ጋብቻ የሺ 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 ሰርጋችንን ደጋሽ እናት ምትክ ሆና ፍቅርን አስታዋሽ ጥላቻን በታትና የተፋቀሩትን በሺ ፊት አጋቢ አንበሰሪያችንን በየዓመቱ አሳቢ የሺ ጋብቻ የሺ የሺ ጋብቻ የሺ እንደ ሀገራችን እንደ ስርዓቱ የሺ ጋብቻ ጋር አለ በየአይነቱ ፍቅር እንዲያምርበት ፈክቶ እንደ አበባ ቤተሰብ መስርተን ሀገርን እንገንባ። የሺ ጋብቻ የሺ ጋብቻ የሺ ጋብቻ የሺ ጋብቻ እንደዛ ከሆነ በሺዎች ፊት በክብር አደራሻለሁ። ለእስከ ዛሬው ይቅርበኝ። ከአሁን በኋላ በዓመት አንድ ጊዜ የምናከብራትን ቀናችንን ከየሺ አንቨርሰሪዎች ጋር በፍቅር እናከብራታለን። አቃጠላችሁ! የሺ አቃጠለች! የኔን በጥላቻ መርዝ ቀበራችሁት! አበባው ፍቅር ይሄው ጎመራ ጊዜው ደረሰ ፍሬው ሊያፈራ ቃል ሆኖ ኪዳን በቀለበት በሺዎች ፊት ተደሩ